ይቅርታ ዛሬ ማታ መውጣት አልችልም ብቻዬን መሆን አለብኝ። ብዙ ሰዎች ይሄንን ለማለት ያስባሉ ግን መቼም ተናግረው ታያቁም። ይሄም ደግሞ በሰዎች ዘንድ ብቻኝነት መጥፎ ስም ስለተሰጠው ነው። ሰዎች ብቻኝነትን ከፍርሃት ጋር ያያይዙታል። ሁልጊዜ ብቻኛ ሆኖ የሚታይ ሰው እንደ ጠማማ ነው የሚታሰበው። ነገር ግን ከዚህ ሁሉ በስተጀርባ ብዙ ሰዎች የማያውቁት ታላቅ ኃይል አለ። ይህንን ኃይል በትክክል እንዴት መጠቀም እንዳለብን ከተማርን ህይወታችን ለአንዴና ለመጨረሻ ጊዜ ለመልካም ነገር ይቀየራል። አሁን የምንኖርበት ዓለም ብቻችንን እንድንሆን አይፈልግም። ሙሉ በሙሉ ትኩረታችንን የሚፈልግ ዓለም ውስጥ ነው የምንኖረው። እውነታው ግን ከቴክኖሎጂ ጋር ትኩረታችን በየቦታው እንዲበተን ስለፈቀድን ነው። ይህም ልማድ የብቸኝነትን ማራኪነት ሙሉ በሙሉ ያጠፋብናል። ብቸኝነት ከባድ አይደለም ብላችሁ ልታስቡ ትችላላችሁ። ነገር ግን አንዳንድ ሰዎች ለ15 ደቂቃ ዝም ብለው ከመቆየት ይልቅ በአካላዊ ህመም ውስጥ ቢሆኑ ይመርጣሉ። ስለዚህ ብቸኝነትን እንደ ታላቅ ኃይል ለመጠቀም በመጀመሪያ ምንም ነገር ያለማድረግን ጥበብ ማወቅ በደንብ ያስፈልገናል። ምንም ነገር ያለማድረግ ጥበብ ማለት ከራሳችሁ ጋር ብቻችሁን ለመሆን መፍቀድና ለመደሰት ጊዜ ማግኘት ማለት ነው። አንዳንድ ጊዜ ዓለም ከመንቃቷ በፊት በማለዳ ከእንቅልፋችሁ ስትነሱ ሁሉም ነገር ምን ያህል ጸጥ እንዳለ አስተውላችሁ ታውቃላችሁ? በዛን ጊዜ ጊዜውን በጣም የሚረዝም ይመስለናል። የምንፈልገውን ነገር ለማድረግ እድልም ይሰጠናል። ስለምንፈልገው ነገር እንድናስብና አርምሞ ውስጥ እንድንሆን በትልቁ ይረዳናል። በእውነቱ ከሆነ ምንም ነገር ያለማድረግ ጥበብ ማለት ይህ ነው፣ የብቸኝነት ታላቁ ኃይል። የምንም አለማድረግ ጥበበኛ ለመሆን ደግሞ ብዙ ልምምድ ማድረግን ያስፈልጋል። አንዴ ይህንን ልምምድ በደንብ ማድረግ ከቻላችሁ በማንኛውም ጊዜና ቦታ ይህንን ኃይል መጠቀም ትችላላችሁ ማለት ነው። ይህንን ስል ግን ከኃላፊነት የመራቅ ጥበብ ከሆነው ከስንፍና ጋር እንዳታምታቱት። ይህ ዘዴ በፍጹም የተለየ ነገር ነው። በጣም ጠቃሚ ከመሆኑ የተነሳ ስንፀ ሐሳቡ ውጥረትንና ጭንቀትን ለማስታገስ እንደ ዘዴ በትልልቅ ኮርፖሬሽኖች ውስጥ እየተሰጠ ይገኛል። ይህንንም በትክክል ለማድረግ ብቻችሁን መሆን ያስፈልጋችኋል። በተጨማሪም አእምሯችሁን ክፍት ማድረግ አለባችሁ። ፈረንሳዊ ፈላስፋ ብሌዝ ፓስካል በአንድ ወቅት እንደተናገረው የሰው ልጅ ችግሮች የሚመነጩት የሰው ልጅ ብቻውን ክፍል ውስጥ በጸጥታ መቀመጥ ካለመቻሉ ነው ይላል። ጊዜን ለብቻ ማሳለፍ በጣም ከባድ ሆኖ የሚታያችሁ ከሆነ በሁለት ምክንያቶች እንደሆነ ልታውቁ ይገባል። አንደኛው ምክንያት ብቻችንን ስንሆን በጣም ይደብረናል። ሁለተኛው ደግሞ የህይወታችንን እውነታ መሸከም ስለከበደን ነው። ስለዚህ ወደ መጀመሪያው ስንመጣ የመጀመሪያው የእናንተ ጥፋት አይደለም። ህብረተሰባችን ድብርትን በምንም አይነት መልኩ እንድንቀበል አልፈቀደልንም። ድብርትን ሁልጊዜ እንድናስወግድ ይገፋፉናል። ለነገሩ ብዙ ትኩረታችንን የሚወስዱ ነገሮች እያሉ እንዴት ነው ትኩረት ሊኖረን የሚችለው? ትኩረት ሊኖረን በፍጹም አይችልም። እውነታው ደግሞ የሚናገረው መሰላቸት ምንም ስህተት እንደሌለው ነው። ተፈጥሯዊ ሁኔታ ስለሆነ የማያቋረጥ ነገርን ለማስተናገድ አልተፈጠርንምና። ድብርትን ማስወገድ ማለት ልክ እንደ በሽታ ነው። መጨረሻችን መከራ ብቻ ነው። ለረጅም ጊዜ መሰላቸት ከቻለን አእምሯችን በጥሩ መንገድ መንከራተት ይጀምራል። ይህም ነው ለኛ በጣም ያስፈልገን። ሁለተኛው ምክንያት ደግሞ ትንሽ ስራን ይጠይቃል። ነገር ግን ይህን ነገር በትክክለኛው መንገድ መስራት ከፈልጋችሁ እናንተና ሐሳቦቻችሁ ብቻ አንድ ላይ መሆን አለባችሁ። ይህንን ልክ እንደ ሰልፍ ቴራፒ ያስቡት። ከውስጣችሁ ጋር ውይይት ውስጥ ናችሁ። በዚህም ጊዜ ደግሞ ውስጣችሁን መገንባት ትጀምራላችሁ ማለት ነው። ይህ በጣም የሚጠቅመን አእምሯችንን ስለሚያጸዳና ግንዛቤን ስለሚያሳድግ ስሜታዊ ብልሃትነትን በጣም ይጨምርልናል። አብዛኛውን ጊዜ ሰዎች ውስጣቸውን መገንባት ሲጀምሩ ሁሉም አይነት ትውስታዎች ይመጡባቸዋል። አሳፋሪ ጊዜዎች፣ ማድረግ የነበረብን ጉዳዮች፣ መፈጠር የሌለባቸው ነገሮች፣ ሁሉም አይነት ትውስታዎች ቀስ በቀስ ይመጣሉ። ምንም ነገር ማስተካከል እንደሌለባችሁ ማስታወስ አስፈላጊ ነው። ሐሳባችሁንና ስሜታችሁን ብቻ ተገንዘቡት። ለአሉታዊ ነገሮች ጸጋን ስጡ፣ ለአዎንታዊ ነገሮች ደግሞ እውቅናን ስጡና ምቾት ለሚነሳችሁ ነገር ትኩረት አድርጉ። አስታውሱ፣ የሰው ልጆች ሁሉ ተሞክሮ አንድ አይነት ላይሆን ይችላል፣ ግን ሁላችንም በእንደዚህ አይነት ጊዜያቶች ውስጥ እናልፋለን። ብቸኝነታችንን ግን እንዴት ነው ወደ ታላቅ ኃይልነት ምንቀይረው? አእምሯችንን እንዴት ማሳረፍና እንዴት መጠቀም እንዳለብን ስንማር የዛኔ ነው በትክክል ያለንን ኃይል የምንረዳው። በተለይም ሰዎች ስለ ራሳቸው ያላቸው ግንዛቤ ዝቅ እንዳለ ስትረዱና ድክመቶቻቸውና ጥንካሬዎቻቸውን ለይተው እንደማያውቁ ስትረዱ እናንተ ያላችሁን ኃይል ማንም እንደሌለው ታስተውላላችሁ። ይህንንም በመጠቀም ደግሞ ወደ አእምሯችን ውስጥ የሚመጡትን ነገሮች በመመርመር
በህይወታችን ውስጥ ዋጋ ያላቸውን ነገሮችና ዋጋ የሌላቸውን ነገር በደንብ ለይተን እናቃለን ማለት ነው። ይህም ስለ ራሳችን ጥልቅ የሆነ ግንዛቤ እንዲኖረንና ማንነታችንን በደንብ እንድናቅ ይረዳናል። ይህንን ስላችሁ ደግሞ ይህ ሂደት ቀላልና ፈጣን እንዲሆን አጠብቁ አይደለምና። በእውነቱ እናንተ ልትሰሩት ከምችሉት በጣም አሰልቺና ከባድ ስራ ነው፣ ግን ደግሞ በጣም ጠቃሚና በመጨረሻም ውጤቱ እርካታን ይሰጣችኋል። በጊዜያችንም አሉ ከሚባሉ ፈላስፎች መካከል ናቫሮ ቬኮንት ይህንን በደንብ አድርጎ አስረድቶናል። አእምሯችሁን ልክ እንደ ኢሜይል ኢንቦክስ አስቡት ይላል። በየቀኑ ያልተነበቡ ብዙ ኢሜይሎች ይከመራሉ። እነዚህ ኢሜይሎችም ስሜቶቻችን፣ ችግሮቻችንና የኛ ትኩረት የሚያስፈልጋቸው ነገሮች እንደሆኑ ይገልጻል። ነገር ግን ለችግሮቹ ትኩረታችንን እንደመስጠት እኛ በሌሎች ነገሮች ስንዘናጋ ህይወታችንን እንረሳለን ይላል ናቫሮ ቬኮንት። ለዚህም ነው በጠዋት ወይም ደግሞ በምሽት ውስጥ ጸጥታ ውስጥ ቁጭ ብለን አርመሞን ለመሞከር ስንሞክር ብዙ አይነት ሀሳቦች በጭንቅላታችን ለሚዘዋወሩት እኚህ ሀሳቦች የመጡልን ኢሜሎች ናቸው። አእምሯችን ያመጣልን ሀሳቦችና በጭንቅላታችን ውስጥ ማስተካከል የሚገባን ነገር ጭንቅላታችን እየነገረን፣ እኛ ግን ችላ ያለነው ነገር አርመሞ ውስጥ ስንሆን ሁሉም በየተራ ይመጡብናል። ይህም ሂደት በጣም አስፈሪና በጣም አሰልቺ ሊሆን ይችላል። ግን ደግሞ እያንዳንዱ በጭንቅላታችን ውስጥ የሚመጣውን ነገር ትኩረት ሰጥተን ቦታ ልናስይዘው ይገባል። በህይወታችን ውስጥ የምንፈልጋቸው እያንዳንዱ ነገሮች ቀላል አይደሉም። ለሁሉም ነገር ትግል ያስፈልጋል። ጤናማ ግንኙነትን ከፈለጋችሁ ከባድ ነው። ክብደት መቀነስ ከፈለጋችሁ ያም ደግሞ ከባድ ነው። ኩባንያ መስርታችሁ በወጣትነት ጡረታ መውጣት ከፈለጋችሁ በጣም ከባድ ነው። ግን ደግሞ ዋጋ ስላላቸው ነው በጣም ከባድ የሆኑት። በዚህ ህይወታችን ውስጥ ምንም ነገር እንደ ቀልድ አይመጣልንም። ማንም ሰው ተሳስቶ ስኬታማ አልሆነም። ማንም ሰው ተሳስቶ በድንገት የሆነለትን አላገኘም። ሁሉም ሰው ላገኘው ነገር ሁሉ መስዋዕትነትን መክፈል ነበረበት። ስለዚህ ቢያንስ በቀን አንዴ አእምሯችሁ ውስጥ ያለውን ሐሳብ ለማጽዳት ብትሞክሩ እና በየቀኑ ሳትሰላችሁ አንዳንድ ሐሳብ ከአእምሯችሁ ውስጥ እያወጣችሁ በሄዳችሁ ቁጥር አእምሯችሁ ባዶ እየሆነ ይመጣል። አእምሯችሁ ባዶ ሲሆን ደግሞ ድብርት ውስጥ ይገባል። ድብርት ውስጥ ሲሆን ደግሞ ማሰብ ትጀምራላችሁ። የምታስቡት ግን ጥሩ ነገርን ብቻ ነው። ከዚህ በኋላ አእምሯችሁ ሊፈታው የሚፈልገው ምንም አይነት ችግር እንደሌለ ስለሚረዳ ቁጭ ብሎ ሐሳቦችን ያመነጭላችኋል ማለት ነው። ስለዚህ አእምሯችሁን ወደ ራሳችሁ አድቫንቴጅ መጠቀም ትችላላችሁ። ለአእምሯችሁም የማሰቢያ ነጻነት ትሰጡታላችሁ። የወደፊት ህይወታችሁን ማስተካከል ትጀምራላችሁ ማለት ነው። ልክ ናቫል እንዳለው ከሆነ እዚህ ስቴት ላይ ስትደርሱ ትክክለኛውን ምንም ያለማድረግ ጥበብን በደንብ አግኝታችሁታል ማለት ነው። ከዚህ በኋላ ሁሉም ነገር እንዳሰባችሁት ከባድ አይሆንም። ነገሮች እየቀለሉላችሁ ይመጣሉ። እንደ ማንኛውም ሰው በሁሉም የህይወት ዘርፎቻችሁ ውስጥ ያሉትን ነገር ማስተካከል ትጀምራላችሁ። ከተስተካከለም በኋላ ጤናማ የሆነ ኑሮን መኖር ትችላላችሁ ማለት ነው። ሐሳቦቻችሁ ሲመጡ ራሳችሁ እንዴት እንደምትቆጣጠሩትና ሐሳቦቻችሁ እንዴት እንደምታስተናግዱ ቁጭ ብላችሁ ማሰብ ትጀምራላችሁ። ምንም ያለማድረግ ጥበብንም በዛው ትለምዱታላችሁ ማለት ነው። ይህንን ነገር በለመዳችሁ ቁጥር እናንተ አይበገሬ ትሆናላችሁ። ስለዚህ በመጨረሻም እንድትረዱልኝ ፈልገው አንድ ነገር አለ። ይህንን ጉዞ ስትጀምሩ በጣም ከባድ ነው። አንዳንዴ ቆም ብላችሁ ለምንድን ነው ግን ይህን ነገር ማድረገው ልትሉ ትችላላችሁ። ግን ያንን ነገር ሁሉ አድርጋችሁ ከጨረሳችሁ በኋላ ውጤቱን ታዩታላችሁ። አበባዋ ታብባለች፣ ውጤቶቹ ይመጣሉ። እናንተ እንደ ሌሎቹ ሰዎች በጣም ምስቅልቅል ያለን ህይወት መምራት ታቆማላችሁ። ደስታችሁ ይመለሳል። ስላያችሁልኝ በጣም አመሰግናለሁ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ስክሪኑ ላይ ያለውን ቪዲዮ ክሊክ በማድረግ ማየት ትችላላችሁ። አመሰግናለሁ። ቻው።